የተደረገች አንዲት መልካም ሥራ በደግ ልቦች ተሸጋግራ ለብዙዎች ትተርፋለች በመስጠት የምትገኝ ትሩፋት ዋጋዋ ከደስታዎች ሁሉ ይበልጣል ዒድ ሙባረክ በበረከት የተሞላ በዓል ይሆንላችው አቢሲኒያ እሴቶን ያከበረ አቢሲኒያ የሁሉም ምርጫ ስቶርም ቦዲ በተለያየ ለወንዶችና ሴቶች የቀረበ

የሀጅ ተጓዦች ምዝገባ መጀመሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ በታንዛኒያ በእስር ላይ ለሚገኙ ኢትዮጵያ መፍትሄ ለማፈላለግ ከስምምነት ተደረሰ የፊንላንድ መሪዎች ሀገራቸውን ኔቶ እንድትቀላቀል ወሰኑ የአፋር ኦሮሞ ና የትግረኛ ቋንቋ በጉግል ትራንዝሌት ስርዓት ውስጥ መካተቱ ተሰማ አሰላሙ አሌይኩም ወረህመቱላ ወበረካቱ የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አመድ ነ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ ምዝገባ መጀመሩን ይፋ አደረገ በዚህም መሰረት የ2014 የሀጅ ተጓዦች አጠቃላይ አገልግሎት ዋጋ 8350 ብር መሆኑን ምክር ቤቱ ያወጣው የዋጋ ዝርዝር ያመለክታል። ምክር ቤቱ የዋጋ ዝርዝሩንና ብር የሚገባባቸውን ባንክና ቁጥሮቻቸውን ይፋ ያደረገ ሲሆን ሀጃጆቹ ባንክ ያስገቡበት ንደረሰኝ ፎቶኮ አርገ በመያዝ ኦሪጅናሉን ይዞ መምጣት እንደሚጠበቅባቸው አስታውቋል ምክር ቤቱ ለሀጃጆች የተለያዩ መስፈርቶችን ያስቀመጠ ሲሆን ከነዚህ መካከል ለሀጅ የሚሄዱ ግለሰብ ከ 6 ዓመት በታች የሆነ የኮቪድ-19 ክትባት የወሰደና የማረጋገጫ ወረቀቱን ያዘ እንዲሁም የታደሰ ፓስፖርት ያለው መሆን እንዳለበት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፌስቡክ ገጽ ያገኘ ነው መረጃም ያመላክታል ፓስፖርት ያለውና ጊዜው ያለፈበት ከሆነ ጦር ኃይሎች ሆላንድ ኢምባሲ ያጠገብ በሚገኘው ቢሮ ማሳደስ እንደሚ እንደሚችሉ መረጃውም ያመላክታል እንዲሁም በበረራ ከአንድ ወር በኋላ ስለሚጀመር ሀጃጆቹ ምዝገባውን በአፋጣኝ እንዲያካሄዱ ምክር ቤቱም አሳስቧል የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከተማ አቀፍ የሆነውን የስምንተኛ ክፍል ሚኒስትሪ ፈተና ከ7100 በላይ ለሚሆኑ ተማሪዎች ከሰኔ 27 እስከ ሰኔ 30 ድረስ ለመስጠት መዘጋጀቱንም አስታውቋል ከአጠቃላይ 7661 የስምንተኛ ክፍል ተማሪዎች ለማስፈተን ዝግጅቱን ያጠናቀቀ መሆኑን የትምህርት ቢሮ ፈተና ዝግጅት ዳይሬክቶሬ ዳይሬክተር ዲና ኦልጫላ ለብስራስ ሬዶም ተናግረዋል የፈተና ዝግጅቱ ተጠናቆ የህትመት ስራው እየተዘጋጀ ሲሆን በእለቱ የማሰራጨት ስራ ብቻ እንደሚቀርም ገልጿል የፈተናውን ምዝገባ በተመለከተ የተማሪዎች አድሜሽን ካርድ በሚቀጥለው ሳምንት በየትምህርት ቤቶቹ እንደሚላክና ለተማሪዎች እንደሚተላለፍም ተናግረዋል በአዲስ አበባ ከተማ አስተዳደር ለስምንተኛ ክፍል ፈተና 211 የመፈተኛ ጣቢያዎች የተዘጋጁ ሲሆን ጣቢያዎቹ ምቹ ናቸው የሚለውን ምልከታ እየተደረገ መሆኑንም በማንሳት ቁጥር ከፍና ዝቅ ሊደረግ እንደሚችል ዳይሬክተሩ ለሬዲዮ ጣቢያ ማብራርተዋል የኢትዮጵያ ቡና በታሪኩ ለመጀመሪያ ጊዜ አንድ ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘቱን የግብርና ሚኒስተር ዑመር ሁሴንም አስታውቋል ሚኒስተሩ በማህበራዊ የትስስር ገጻቸው እንዳስታወቁ የኢትዮጵያ ቡና ታሪክ ለመጀመሪያ ጊዜ በአስር ወራት ውስጥ የአንድ ሚሊዮን ዶላር የውጭ ምንዛሬ ማስገኝተዋል ሚኒስተሩ በዚሁ መልእክታቸው ለቡና ቤተሰቦች ለዚህ ታሪካዊ ስኬት እንኳን አላችሁም ብለዋል የቢላል መረጃችን ነው ሆኑ እንደቀጠለ ነው ከባዲያ መመሪያ ጽፈት ፈጽሞ በተገኙ 24 የግል ከፍተኛ ትምህርት ተቋማት ላይ እርምጃ መውሰዱን የትምህርት ስልጠና ባለስልጣን ማስተዋቀዋል በአዲስ አበባ ከተማ አስተዳደር ስር በሚገኙ 18 የግል የከፍተኛ ትምህርት ተቋማትና 147 ካምፓሶች ላይ ሚያዚያ 10 11 2014 ድንገተኛ ፍተሻ ማካሄዱንም ባለስልጣኑ ገልጿል በዚህም ከባዲያ መመሪያ ጽፈት ፈጽሞ በተገኙ የከፍተኛ ትምህርት ተቋማትና ካምፓሶች ላይ የፕሮግራም የካምፓስ እና የተቃውሞ መዘጋት እርምጃም ተወስዷል በተጨማሪም በ82 የግል የከፍተኛ ትምህርት ተቋማት ላይ ቀላል የማስጠንቀቂያ እርምጃ መሰጠቱን ባለስልጣኑን ገልጿል ተቃውሞቱ በቀጣይ የተገኘባቸው ክፍተቶች በማስተካከል በ10 የስራ ቀናት ውስጥ ለባለስልጣኑ ሪፖርት እንዲያደርጉ ማሳሰቢያ ተሰጥቷቸዋል የፕሮግራም የካምፓስ የተቃውሞ መዘጋት እርምጃ የተወሰደባቸው 24 የግል ከፍተኛ ትምህርት ተቋማት ዝርዝር ከላይም ተያይዘዋል በዝርዝር ወደ ያዝነው መረጃ ስናምራ በሶማሌ ክልል መሪ ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የጸጥታ ኃይሎች በሰነዘሩ ጥቃት በርካታ ሰዎች መገደላቸው ይሰመኮም ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በሶማሌ ክልል ፋፋ ዞን በሚገኘው ባህላዊ ስነ ስርአት የጎምሳ መሪ ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለፈጸሙ በደረሰው ጥቆማ መነሻነት በቦታው በመገኘት ምርመራ ማድረጉንም አስታውቋል በዚህ መሰረት በአጠቃላይ በሁለቱም ቀናት በ ክልሉ ጸጥታ ኃይሎች እና በታጠቁ ግለሰቦች በተፈጸሙ ጥቃቶች አስራ 11 ሰዎች ተገደሉ መኖራቸውንም ኮሚሽኑ ገልጿል ዝርዝሩን ተከታትለን መልስ የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል ፋፈን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11 ና 12 2014 በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ የመንግስት የፀጥታ ኃይሎች በሰነዘሩት ከመጠን ያለፈ ጥቃት አ1 ሰዎች መግደላቸውን አስታውቀዋል ከዚህ በተጨማሪም በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም ቢያንስ በ ሶስት ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ገልጿል ኮሚሽኑ አደረግኩት ባለው ማጣራት በጉርሱም ወረዳ የሚገኙ የአኪሾ ጎሳ አባላት የራሳቸውን የጎሳ መሪ ለመምረጥ የምርጫ ስነ ማዘጋጀት እንደሚፈልጉ ለጉርሱም ወረዳ አስተዳደር ማሳወቃቸውን ተከትሎ የወረዳ አስተዳደሩም የአኪሾ ጎሳ በወረ ሁሜ ስርዓት ስር የሚተዳደር በመሆኑ አዲስ መሪ መምረጥ አያስፈልግም በሚል ምክንያት ዝግጅቱ እንዳይደረግ በመከልከሉ የጎሳ አባላቱ ጉዳዩን ለፋፈን ዞን እንዲሁም ለክልሉ መንግስት ፕሬዝደንት ቢሮ ና ለጸጥታ ቢሮ እንዳሳወቁ ገልጿል ኢሰመኮ አነጋገርኳቸው ያላቸው የጎሳው ሽማግሌዎች የክልሉ የጸጥታ ቢሮ ኃላፊ ይህን ማከናወን መብታችሁ በመሆኑ እዚህ መምጣትም አይጠበቅባችሁም ነበር የሚል ምላሽ እንደሰጣቸውና በሀያ ቀናት ውስጥ ምርጫውን ማካሄድ የሚችሉ መሆኑን እንደነገራቸው አብራርተውልኛል ብሏል በሌላ በኩል የወረ ሁሜ ሱልጣን የተወሰኑ የአኪሾ ጎሳ አባላት አቤቱታቸውን ለወረዳው አስተዳዳሪ ለፋፈን ዞን አስተዳደር ለክልል መስተዳደር ጽፈት ቤትና ለክልሉ ጸጥታ ቢሮ አቅርበው እነዚህ የአስተዳደር አካላት ከዚህ በፊት ተመሳሳይ ጥያቄ አቅርባችሁ በወረ ሁሜ ህግ አልተፈቀደላችሁም ስለዚህ የጎሳው መሪጋ ሂዱ የሚል ምላሽ መስጠቱን እንዲሁም የአኪሾ ጎሳ አባላት ወደ እርሳቸው መጥተው በወረ ሁሜ ባህላዊ ህግ መሰረት ሌላ ሱልጣን መምረጥ እንደማይችሉ በመግለጽ እንደመለሷቸው እንደተገለጸ አመልክቷል ሆኖም የጎሳ አባላት የራሳቸውን ምርጫ ለማካሄድ ዝግጅታቸውን መቀጠላቸውና ለባህላዊ ስነ ስርአቱ ድግስ ግመሎችንና ሌሎች አስፈላጊ የሆኑ የምግብ ግብአቶችን በማዘጋጀት ጭምር ለምርጫ የተያዘውን ቀን ሲጠባበቁ እንደነበርም ተገልጿል በሌላ በኩል የአኪሾ ጎሳ አባላት ቀደም ሲል ምርጫውን እንዲያከናውኑ የፈቀደላቸው የጸጥታ ቢሮ ኃላፊ በስራ ቦታ ባልነበሩበት ወቅት ወኪሎት ሄደው የቢሮ ምክትል ኃላፊ መሆኑ የተጠቀሰ ግለሰብ ከዋናው የቢሮ ኃላፊ በተቃራኒ ምርጫውን ማድረግ እንደማይችሉ እንደነገራቸው ና ጉዳዩን በወረሁሜ ስርአት መሰረት ብቻ መፍታት እንዳለባቸው የገለጸላቸው መሆኑን ገልጸው ሆኖም ግን የጎሳ አባላቱ ዝግጅቱን መሰረዝ ወይም ማስተላለፍ እንደማይችሉ ለመንግስት ኃላፊዎች መናገራቸው ተመላክቷል የኮሚሽኑ ኮሚሽኑ የአኪሾ ጎሳ አባላት ባህላዊ ስነ ስርአት ባለመግባባትና በተቃርኖ አስተያየት ልባት ሳያገኝ ቀኑ እየተቃረበ መምጣቱና ለግጭት መነሻ ምክንያት መሆኑን ተገንዝብ ያለው ነው ያለው በተጨማሪም የምርጫው ቀን ከመድረሱ አራት ቀናት ቀደም ብሎ የሶማሌ ክልል ልዩ ኃይል አባላት ቦምባስ ከተማ በመግባት ጥበቃ ሲያደርጉ እንደነበርና ና ከልዩ ኃይሉ ውጪ ሌላ የጸጥታ ኃይል በከተማ ውስጥ ያልነበረ መሆኑን ኢሰመኮ የአይን ማኞችን ጠቅሶ አስፍሯል ኮሚሽኑ በከተማው የደረሰውን ምርመራ ለማከናወን የአይን ምስክሮችን ተጎጂዎችን፣ የተጎጂ ቤተሰቦችንና የሀገር ሽማግሌዎችን በግልና በቡድን በማነጋገር ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን አነጋግር ያለው ብሏል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉ መንግስት በጸጥታ ኃላፊዎች የተፈጸመው ግድያ ፈጽሞ ተገቢ እንዳልነበር በመገንዘብ ለተጎጆችና ቤተሰቦች ካሳ እንዲከፈል ማድረጉ ጥሩ እርምጃ መሆኑን አስታውሰው ከዚህ በተጨማሪ የተሟላ ፍትህ ለማረጋገጥና ለወደፊትም ተመሳሳይ የሰብአዊ መብቶች ጥሰቶች እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ ይገባል ስለሆነም በአፋጣኝ የወንጀል ምርመራ ሊጀመር የግድ ነው ብለዋል ወደ ውጭ መረጃችን ስናምራ በታንዛኒያ በህገወቅጥ የሰዎች ዝውውር ጋር የተያዘ በእስር ላይ የሚገኙ ኢትዮጵያውያን የጋራ መፍትሄ ለሚፈልጉ ሀገሪቱ በስምምነት መድረሳቸውም ተሰምሰዋል የታንዛኒያ ፖሊስ ከፍተኛ አመራሮች ያካተተ የሉካን ቡድን የኢትዮጵያ ፌዴራል ፖሊስ የለውጥ ስራዎች በጉብኝት ውይይትም አድርጓል ከፍተኛ አመራሮች በውይይት ወጥ ስለ ህገ ወቅጥ የሰዎች ዝውውር በተለይም በኢትዮጵያ ወጣቶች በኬንያና በታንዛኒያ ሀገር አቋርጠው ወደ ደቡብ አፍሪካ ሲጓዙ የሚያጋ ጥማቸውን አደጋና እንግልት በጋራ ለመቅረፍ የሚያስችል ተግባራት ለማከናወን ስምምነት ላይም ደርሰዋል የአደገኛ በጋራ ለመቅታት የኢትዮጵያ ፖሊስ ዩኒቨርሲቲ ከታንዛኒያ ፖሊስ አካዳሚ ጋር በአቅም ግንባታ ላይ አብሮ ለመስራት ከአንጋፋው የኢትዮጵያ ፖሊስ ዩኒቨርሲቲ የተሻለ ልምድ እንዲሁም የታንዛኒያ ልምድ ለማካፈልም ተስማምቷል የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል በተቋሙ እየተካሄደ ያለው የለውጥ ስራ በወንጀል መካከል በምርመራ ና በቴክኖሎጂ ተቋሙ የደረሰበት ደረጃ ለሉካው ቡድኑም ገለጽ አድርገዋል በተጨማሪ ከኢትዮጵያ ፌዴራል ፖሊስ አንድ ቡድን ወደ ታንዛኒያ ሄዶ በህገ መንገድ የሰዎች ዝውውር ጋር በተያያዘ ከእስር ላይ ያሉ ኢትዮጵያውያን ዜጎችን በምን አይነት ሁኔታ ላይ እንዳሉ ለመመልከት ከእስር አስፈትቶ ወደ ሀገራቸው ለማስመለስ የሚያስችል የመፍትሄ ሀሳብ በጋራ ለመፈላለግ ስምምነት ላይ መደረሱም ተነግሯል ከኢትዮጵያ ኤርትራ በምትዋሰንበት ድንበር አቅራቢ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓትላፊ ላፊም ጥላለች ሰአት ላፊው በኑባ ና በኒቢ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትላንት ረቡ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓት ይቆያልም ተብሏል ሌላ አዲስ ውሳኔ እስከሚመጣ ድረስ ሰዓት ላፊው እንደሚቀርም የከተማ ባለስልጣን አሳስቧል ደም አፍሳሽ ነበር የተባለው ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስከሚያስቆሙበት ድረስ የአንድ ሰው ህይወት ሲያልፍ ጉዳቶች መድረሳቸውም ተገልጿል ከአሁን በፊት የምስራቅ ሱዳን አካል በሆነው በከሰላ በቀይ ባህር ፓርት ሱዳን ጋር በግፊት ክልሎች ተቀስቅሶ በነበሩ ተመሳሳይ ግጭቶች 80 ሰዎች በሁለቱም ሰዎች በኩል መሞታቸው ተነግረዋል በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በሀገሪቱ መንግስትና በአማጽ መካከል የነበረው ግጭት በማርገብ አንጻራዊ የሰላም ሱዳን ለማጎናጸፍ ቢቻልም የጎሳ ግጭት ግን አሁንም መቀጠሉን ከአል አማርኛም ዘግቧል በጀነ ራል አርቡርሃን የሚመራው ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቱን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራ ትናንትናም ገልጿል ከሰላ ሱዳን በዋነኝነት በተሰላይ በኩል ከኤርትራ በሁመራ በኩል ደግሞ ከኢትዮጵያ ጋም ያጎራብታል ይባላል የተለያዩ ቋንቋዎችን የሚተረጉመው ጎግል ትራንስሌት ተጨማሪ 24 ቋንቋዎችን ወደ ስርዓት ማስገባቱን አስታውቋል ከዚህም ውስጥ የአፋን ኦሮሞና የትግራይ ቋንቋ መካተታቸውም ተገልጿል አዲስ ከተካተቱ ቋንቋዎች ጋር ተደምሮ አገልግሎቱ 133 የዓለም ቋንቋዎችን መተርጎም ያስቻለም ተብሏል ከዚህ ቀደም የአማርኛ ቋንቋ በስርዓት ውስጥ ተካቶ አገልግሎት ላይ መዋሉም ይታወሳል ይህ የትርጉም አገልግሎት ሙሉ ለሙሉ ትክክለኛ ትርጉም ባይሰጥም በተመሳሳይ ደረጃ የጽሑፍ ሀሳብ ለመረዳት ለመጠቀምም ያገለግላል ተብሏል ድርጅቱ ይህንን አገልግሎት ይፋ ያደረገው በአትላንትና ሁለት ሲሆን ሳምንቱ መጨረሻ ድረስ ለሁሉም ተጠቃሚዎች ይፋ እንደሚደረግም ተገልጿል የውጭ መረጃችን አሁን እንደቀጥለ ነው ሰሜን ኮሪያ በሀገሪቱ ለመጀመሪያ ጊዜ የኮቪድ-19 ተጠቂ መገኘቱን ይፋ አደረገች በሰሜን ኮሪያ የተገኘው የኮሮና ቫይረስ ዝርያ አዲሱ ኦሜክሮን መሆኑ የሀገሪቱ ብሔራዊ የቴሌቪዥን ጣቢያም ዘግቧል ይህን ተከትሎ በሀገሪቱ በጣም ከባድ የተባለ ብሔራዊ ድንገተኛ አደጋ ጊዜ አዋጅ የታወዘ ሲሆን ጥብቅ የሆነ እንቅስቃሴ ገደብ መጣሉንም ሮይተርስ ዘግቧል በሀገሪቱ የኮቪድ-19 መገኘቱን የሚያሳየው ሪፖርት በሰሜን ኮሪያ መሪ ኪም ጆን በሚመራው የሰራተኞች ፓርቲ በትላንትና ነውለት በጉዳዩ ላይ ከተወያዩ በኋላ መሆኑን ተነግሯል ይህን ተከትሎ የሀገሪቱ መሪ ኪም ጆን የቫይረሱ ስርጭት ለመግዳት በመላው ሀገሪቱ ጥብቅ የሆነ እንቅስቃሴ ገደብ እንዲታወዝም አድርጓል የኮሮና ቫይረስ በአለም ላይ ከተከሰተ ከሁለት አመት በላይ ያስቆጠረ ሲሆን ሰሜን ኮሪያ በሀገሪቱ ኮቪድ-19 የተያዘ ሰው እንደሌለም በሪፖርታ ተናግራለች የፊንላንድ መሪዎች በሀገሪቱ የሰሜን አትላንቲክ ጦር ካልኪዳን ኔቶ እንድትቀላቀል መወሰናቸውንም አስታውቋል ፕሬዚዳንቱና ጠቅላይ ሚኒስተሩ በጋራ ባወጡት መግለጫ ፊንላንድ በአስቸኳይ የኔቶ አባል እንድትሆን ማመልከቻ ማስገባታቸውም ለአገራቱም ተናግሯል ጠቅላይ ሚኒስተሩና ፕሬዚዳንቱ በጋራ ባወጡት መግለጫ የፊንላንድ ኔቶን ለመቀላቀል የጸጥታ ሁኔታ ያጠናክራልን ብለል ሀገሪቱ የኔቶ አባል ስትሆን ኔቶም የሚያጠናክር ነው ተብሏል ፊንላንድ የኔቶ አባል ለማድረግ የሚደረ ያደረገው ብሔራዊ ሂደት መፋጠን እንዳለበት በቅርብ ቀናት ማለቅ እንዳለባትም ተነግሯል። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ 28 የአውሮፓ ሀገራት አሜሪካና ካናዳን ጨምሮ በድምሩ ሰላሳ አባል ሀገራት እንዳሉበትም ይናገራል መቀመጫው ቤልጅየም ያደረገው ተቋሙ አሁን ላይ 34ተኛው የኖርዌ ጠቅላይ ሚኒስተር በነበሩበት እንደሚመራም ተነግሯል በመጨረሻም ወደ ድንቃድንቅ መረጃችን ስናምራ በአሜሪካዋ ፍሎሪዳ ግዛት አብራሪ መታመሙን ተከትሎ አንዲት አውሮፕላን የለምንም ችግር ማሳረፍ የተቻለው ተሳፋሪ በርካታ መገናኛ ብዙሀንን አነጋጋሪ ይሆናል ማንነቱ ለማጣራት የዜና ወኪሎች ፍለጋ ላይ መሆናቸውም ተሰምቷል ማንነቱ ይፋ ያልተደረገው ይህ ተሳፋሪ በአየር ማረፊያዎች ከሚገኙ የበረራ ተቆጣጣሪዎች ጋር ያደረገው የድምፅ ልውውጥ እንደሚያሳየው ምንም አይነት አውሮፕላን የማምረድ ልምድ እንደሌለው በድምጽ ግጁ ላይ አውሮፕላኑ እንዴት እና ማቆም እንዳለበት እንደማያውቅም ተናግሯል አዲስ አውሮፕላን አብራሪዎች በማለማመድ የሚታወቀው አንድ የበረራ ተቆጣጣሪ ተሳርፋሪ አውሮፕላኑ እንዲቆጣጠርና በሰላም እንዲያሳርፍ ሲረዳ እንደነበረም ተገልጿል ይህ ክስተት ያጋጠመው ባለፈው ማክሰኞ ለት ፓልም ፒች አለም አቀፍ ኤርፖርት መሆኑም ተናግሯል አውሮፕላኑ ለማብረር የተገደደው ተሳፋሪ ሮቤርት ሞርግ የተባለ የበረራ ተቆጣጣሪ ጋር በሬዶ አማካኝነት ስለ ሁኔታ ምን ማድረግ እንዳለበት ሲነጋገር እንደነበረም ተሰ ይህ ክስተት ባጋጠመው ጊዜ እረፍት ላይ የነበረው የበረራ ተቆጣጣሪ ስለ ሁኔታው ሲነገረው በአፋጣኝ ወደ ስራው እንደተመለሰም ተናግሯል የአሜሪካ የአውሮፕላን ትራንስፖርት አስተዳዳሪ በበኩሉ ያለምንም አደጋ ማረፍ የቻለው አውሮፕላን የግል እንደሆነም ተናግሯል በመብረር ላይ ሳለ የጤና ክል የገጠመው ካፕቴን አውሮፕላኑ እንዳለፈች ወደ ሆስፒታል እንደሄደም ተናግሯል። ለሰዓቱ ያዝናቸው የቢላል መረጃዎች ይህን ይመስሉ ነበር ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አሌይኩም ወራህመቱላሂ ወበረካቱ